ጤና ይስጥልኝ ትዝታ። ማለትለን ፍቅረ ሚካኤል እባላለሁ ከአሀዱ እንደናለች። እንግዲህ በማህበራዊ ትስስር ገጾች ላይ የአንቺ ፎቶና ሁኔታዎች የተዘዋወሩ ነበረ። ምንድን ነው የተፈጠረው? በአጭሩ ብታጋሪኝ። እዚያ ላይ የወሎ ዩኒቨርሲቲ መምህርት እንደነበርሽ ለ12 ዓመታት በመምህርትነት ሙያ እንዳገለገልሽ የሚገልጽ ነው የሚያመለክተው። ከአንቺ አንደበት ግን ልስማ፣ ምንድን ነው የተፈጠረው? ወደ አደባባይ ያስወጣሽ ምክንያትስ ምንድን ነበር? ትዝታ ገረመው ወልደ ሰማያት ይባላል። ትምህርት ሄጄ ነው የመጣሁት። ከዛ አመመኝ። ትምህርቱን ሳጨርስ ነው ተመልሳችሁ ትሄዳላችሁ ተብሎ ኮረናም ገባ። ከዛ በኋላ ማጠኔን በጣም ያመኛል። እነሱም ራሳቸውን በተለያየ አይነት መንገድ ከዛ ፊት ሰምቼ አላውቅም፣ በተለያየ አይነት መንገድ መግለጽ ጀመሩ። በፌስቡክ ባለሁበት ቤት፣ በሚከራይበት በሰፈር፣ በሁሉም አካባቢ እኔ መረበሽ ጀመሩ። ለጊዜው በጣም ተረበሽኩ። በዛም አላበቃም። ግርግሩን ተጠቅመው በዛ በሰዓቱ የነበረውን የአማራ ክልልና የትግራይ ጦርነት ተጠቅመው 4 ወር አሰሩኝ። ለሕክምና ብዬ ያወጣሁትንም ገንዘብ 100 ሺህ ብር ከያዙኝ በኋላ ፖሊሶች እንመረምራለን ብለው ከያዙ በኋላ መጨረሻ ላይ ብርሽን ሰጪ ብለው ፈርመው ሰጡኝ። ከዛ ልወጣ ስል ማህፀኔ ተከፍቶ ኦፕሬሽን ሆኜ ነው የነበረው። ብሬን ዘረፉኝ። ወደ አዲስ አበባ ለመግባት ሰው ሲሰደድ ሻሌሾ አካባቢ እንደዛው አሰሩኝ። በጥቅሉ ወደ 4 ወር ከምናምን ደሴና እዛ ታስሬ ጊዜ ያጁ ሲያልቅ ተፈታው። ከዛ ወደ ስራ ተመለስኩኝ። ጤና ይስጥልኝ። ወሎ ዩኒቨርሲቲ የደወልኩት ፍቅረ ሚካኤል እባላለሁ። እሺ ፍቅረ ሚካኤል፣ ከአሀዱ ሬዲዮ ነው የምደውልለው። እሺ ሰሞኑን ያለውን ጉዳይ ሰምተውታል? በትዝታ እናንተ አካባቢ መምህርት የነበረች ግለሰብ፣ ምናልባት ከእርሶ ጋር በእርግጥ ስልክ ሆነ ያለኝ እና ስሞትን ሊያስተዋውቁኝ ይችላሉ? የተወሰነ ሀሳብ ስላለኝ ነው የደወልኩሎት። ማጣራት ፈልጌ ነው ዩኒቨርሲቲው ላይ ስሞትን ሊነግሩኝ ይችላሉ? ዶክተር ብርሃን አሰፋ ህዝብ ግንኙነት ዳይሬክተር ነኝ። ትዝታን ያውቃታል? ወሎ ዩኒቨርሲቲ አስተማሪ እንደነበረች እየተናገረች ነበር። አሁን ደግሞ አዲስ አበባ ላይ መታ መኖር ከብዶኛል የሚል አይነት ነገር አውጥታ ነበር አደባባይ ላይ ወጥታ እና ይህን ጉዳይ ተመልክተዋት ከሆኑ ምን ያህል ያውቃታል ትዝታ? ሰምቼዋለሁ። እሱ አይቼዋለሁ። እሷን ያወጣችውም እሷን በደንብ አውቃታለሁ። ያው እኛ ግቢ ከ2004 ዓ.ም ጀምራ ነበረች። 2004 ዓ.ም ማለት ያለፉት 12 ዓመት ማለት ነው። በመሀል ከ2 ዓመት በፊት ሀዋሳ ዩኒቨርሲቲ ለትምህርት ሄዳ ነበር እና ከዛ ትምህርት አቋርጣ ተመልሳ ወደ ወሎ ዩኒቨርሲቲ መጥታለች እና ትንሽ ህመም የገጠማት ይመስለኛል። ትዝታ በዩኒቨርሲቲ በኩል ሲነገር እንደሰማ ነው የአይምሮ ህመም ወይም የጤና እክል አለባት ብሏል። አንቺ ምን አይነት የጤና እክል ነው ያጋጠመሽ? የአይምሮ ህመም ነው ወይስ ሌላ አይነት የጤና እክል? የአይምሮ ጤና ችግር ፈጽሞ የለብኝም፣ ጤናማ ነኝ። የማህፀን ግን ከዛ ከመጣ በኋላ የማህፀን እየተባለ የሚታካ በተደጋጋሚ እና ኢንፌክሽን እየፈጠረ በተደጋጋሚ ታከም ነበር። አቅርብ የነበረው ሲክሊቭ የማህፀን እጢና ኢንፌክሽን ከሆስፒታሎች እና ከክሊኒኮች አቀርብ የነበረው። ህመሟን ግን ዶክተር ያውቁታል? በእርግጥ እሷ የማህፀን ጋር በተያያዘ ህመም ነው አለብኝ የምትለው፣ በአንዳንድ የዩኒቨርሲቲ አካላት ግን የአይምሮ ህመም እንዳለባት ተናግረዋል። እና የትኛው ትክክል ይሆን? እርስዎ የሚያውቁት ጉዳይ አለ እዚህ ላይ? ልጅቱን ግዲ አውቃታለሁ። ታማ ብላ ብትር ነገር ምናምን ሁሉ ይዛ ወደ ፕሬዚዳንቱ አካባቢ ስትመላለስ ምናምን አውቃታለሁ፣ በፊትም አውቃታለሁ። አሁን ግን ልጠይቃቸዋለሁ፣ ዲፓርትመንትን ጠይቄያለሁኝ። ትንሽ የአእምሮ ችግር ምናምን ሳይገጥማት አይቀርም፣ የአእምሮ ችግር ገጥሟታል አይነት ነው ያሉ። በአግባቡ ይኸውን የጤና እክል የአእምሮ ህመም ገጥሟል ለማለት ማረጋገጫ ያስፈልጋል አይደለ? ግለሰቡ በስነስርዓት እስከተናገረ ራሱን መግለጽ እስከቻለ እና የተለየ አይነት ነገሮችን እስካላከናወነ ድረስ ለመደምደም አስቸጋሪ ነው እና እንዴት በዩኒቨርሲቲ በኩል ታማለች ተብሎ ማረጋገጥ ተቻለ? ምን አሁን ልጆች ዲፓርትመንቱ ነው እንደዛ የሚለው። የምትጠይቀውም ጥያቄ ከዚሁ ከአእምሮ ችግር የተነሳ ነው የምትጠይቀው። ምንም እንትን የላትም፣ የተቀጠረችበት ሌላ ቦታ የለም፣ ሌላ ቦታ የምትሰራበት አጋጣሚ የለም። ግን በተደጋጋሚ መልቀቂያ ጥያቄ ጠይቃቸዋለች፣ ዲፓርትመንቱንም ፕሬዚዳንቱንም። እና ይህንን ነው ዩኒቨርሲቲው ይሄንም ስለሚያውቅ በዚህ ሁኔታ ላይ ታማ መልቀቂያ ሰተናት ከደሞዞች ብትኩ ብትሆን ሌላ ችግር ውስጥ ወድቃለች፣ ስለዚህ መልቀቂያ እንሰጣትም የሚል አይነት ሁሉ ብዙ ጊዜ እንትን ብለዋታል፣ አመላልተዋታል። ትምህርት ሚኒስተርም ከሳለች፣ መልቀቂያ ከልከሉ ይብላል። ከመማር ማስተማሩ ሂደት ጋር በተያያዘ አይገናኝም የእርሷ መልቀቅ ከተማሪዎች ጋር ከክስ ሂደት ጋር? አይደለም፣ በራሷ ፈቃድ። ምናልባት አሁን ይሄ መረጃ የሚፈልግ ካለ እኛ በራሷ በእጇ የጻፈችውን ማመልከቻ ፕሬዚዳንቱ የመራበትን የአካዳሚክ ምክትል ፕሬዚዳንቱ የመራበት ዲፓርትመንትም ተሰብስቦ የዲፓርትመንት ካውንስል ተሰብስቦ በጥያቄዋ መሰረት መልቀቂያ ለእንትን ለመስጠት እና እሷ ብትለቅም ትምህርት ክፍሉ በማስተማር እንደማይቸገር እና ምናምን የገለጸበት ይህን በእያንዳንዱን መረጃ ለሚፈልግ አካል እኛ ማሳየት መስጠትም እንችላለን። ምክንያቱም ለምን መሰለ ስለተለመነች ነው። ብዙ ጊዜ አትልቀቂ ቤተሰቦቿን ሁሉ እንድታመጣ ለማድረግ ሞከር አድርገው ነበር።
እኔ ህፃን ነኝ ወይ ወላጅ ያላመጣም አይነት እንደዚህ ሁሉ መልሳላችኋለች እና ጥያቄው አሁን ከዚህ ካምሮ ምን ከመለ ገጠማት መሆኑን የሚያሳዩ ነገሮች አሉ። አንደኛ በደንብ አትሄድም እንደበፊቱ ተከበር በነበረችበት ሁኔታ በነበረው ሁኔታ አይደለም አካሄዷ ራሱ ብዙ መሄድ ስለማትችል ይመስለኛል። አካሄድ ሲሉኝ ግልጽ ቢያደርጉልኝ ዶክተር። አካሄድ ሲሉ ምን መራመድ ነው ምንድነው ማለት? አዎ የመራመድ ችግር ማለት ነው። መራመድ እንደዚህ በትክክል ራሱ አንችላለ መራመድ ሁሉ እንደዛ ችግር እንዳለ ጋቢ ለብሳ ነው የምትበጣው ጥራይዛ ብዙ ጊዜ እንትብላለች ብዙ ጊዜ የታመመች መሆኑን እኛ የተናታል። ትዝታ የመራመድ ወይም ደግሞ ሐሳብን በደንብ የመግለጽ አይምሮ ህመም ላይ የሚታዩ ምልክቶች አንቺ ጋር ይስተዋላሉ? በእርግጥ አይምሮ ህመም ያለበት ሰው ራሱን በደንብ ለመግለጽ ለመናገር የተለያየ አይነት ምልክቶች አሉና በአንቺ በኩል የተግባቦት ችግር አለ የመራመድ ወይም ተያያዥ አይምሮ ህመም ላይ የሚታዩ ምልክቶች? እኔ መራመድ ያስቻሁን በደንብ ቆሜ ነው የሚሄደው ጤናማ ነኝ ተሽሎኛል። ነገር ግን ያስቸግረኝ የነበረው ማህፀን ላይ ኦፕሬሽን የተደረግኩት ኢንፌክሽን ስላለ ስራመድ ስለሚያመኝ ነው እንጂ የአይምሮ ጤና ችግር የለብኝም። ራሴን መግለጽ የሀሳብም ችግር የለብኝም። እንደዛ እያሉ ማስፈራራት ሳደረጉ በጣም ብዙ ጊዜ ቆይተው ከዩኒቨርሲቲው ጋር ያለው ችግር ግን በመሰረታዊነት የያዝኩትን ኮርስ በእኛ ሌጅስሌሽን መሰረት አንድ ሰው አንድ ኮርስ ይዞ ለሌላ ሰው አይሰጥም። ኮርስን ጨርሶ አስተምሮ ግሬድ የሚያስገባው ኮርስን መጀመሪያ የያዘ ሰው ነው። ነገር ግን እነሱ ኮርስ ይዤ ማስተማር ከጀመርኩ በኋላ በጊዜያዊ ችግሩ ተማሪዎች ወደ ቤታቸው ስለሄዱ በሚቀጥለው አመት እንሰጣለን ይባላል። ከዛ ክረምት ላይ ይገባሉ ይባላል። ክረምት ላይ ሲገቡ ተማሪዎች መጡ ላስተምር ብዬ ስጠይቅ አልመጡም እየተባለ ትንሽ ቆይቶ ከሳምንት ምናምን በኋላ ብሎክ ኮርስ ሰጥተን ለሌላ መምህር ሰጥተን አስተምሮ ግሬድ አስገብቷል ይላሉ። ተማሪዎች ክላስ አንማርም ፈተና ስላለን ብለው ዩኒቨርሲቲው ከመደበው የመማሪያ ሰዓት ላይ አንማርም ብለው ጥለው ይወጣሉ። ለዲፓርትመንት ሄድ ሳመለክት ኮመን ኮርስ ነበር የምሰጠው። ለባዮሎጂ ዲፓርትመንት ሄድ፣ ለእኛም ዲፓርትመንት ሄድ፣ እንደዚሁ ለኮሌጅ ከኤቢሲ ድረስ ለአካዳሚክ ቫይስ ፕሬዚዳንት ድረስ አመልክቼ የሰጡኝ ምላሽ ምንም ነው። ይገባሉ፣ ሲያስገቧቸው ይማሩ አይማሩም። በዚህ ሁኔታ ላይ ችግር እየፈጠሩ ነው ያሉት እና በምኖርበት አካባቢ ሁሉ የኑሮ ውድነት በሄድኩበት ቦታ ይጨምራል። እኔ የሚሸጠው የእቃ ዋጋ እና ለአንተ የሚሸጠው የእቃ ዋጋ ይለያያል። ስለዚህ ያንን ምንም ማድረግ አልቻልኩም። ደሞዝ ከተጨመረ 8 ዓመት ምናምን ያልፈዋል። 9400 ነው የተጣራ የሚደርሰኝ። የሕክምና አለብኝ፣ የምግብ አለብኝ፣ ወጪዎች መሸፈን አልቻልኩም። በጥቅሉ የአእምሮ ጤና ሁኔታ በሕክምና ነው መረጋገጥ ያለበት። ምናልባት ምልክቶች ቢታዩም እንኳን ለመደምደም አስቸጋሪ ነው። ሰውን ስም እስከ ማጥፋት ሊደርስ ይችላል እና በዩኒቨርሲቲ አካላት በኩል እንዴት ይሄ ጥንቃቄ አልተወሰደም? ታማ ሊሆን ይችላል በሚል መነገር ሲችል የአእምሮ ሕመምተኛ ነች ብሎ መግለጹ ጥያቄ አያስነሳም ወይ? ህመምተኛ ናት እኮ አይደለ? አሁን እኛ ያለው ምንድን ነው እንደው ብልህ ጥያቄዋን የጠየቀችው ራሱ እንዲህ ህመም ሊገጥማት ነው እና ጥያቄዋ ትክክል አይደለም። ደሞዝሽ እየተከፈለሽ ህክምናሽን ተከታታይ ጨርሽ፣ ጤነኛ ስትሆኝ ተመልሰሽ መታይ ስራሽን ትሰሪያለሽ አይነት ነው እንጂ አእምሮ በሽተኛ ናት አይነት እና ልመና ያወጣችው በዛ ምክንያት ነው አይነት አይደለም። የኛ ግን ጥያቄዋ በራሷ ጥያቄ ነው የጠየቀችው ነው እንጂ ህመምተኛ ስለሆነች እሷን አናስተናግድም ምናምን አባርናታለ አይነት አይደለም። እንደውም ትሪት ማድርጋት እኮ ነው ዩኒቨርሲቲ ያለው ስታከም ነው ያለው። ከስራ ውጭ ሁኝ፣ ደሞዝሽን እንከፍልሻለን፣ ከፈልሻል ደሞዝሽ። መስራት ቢጠበቅብሽም እንኳን ባለሽበት ሁኔታ ማስተማር ስለማትች ደሞዝሽ ይከፈልሻል፣ አስታሚ ህመምሽን ታከሚ፣ ጸበል ሂጂ አይነት ነበረች። ብቅልና ሁሉ ተሸብቅላለች እና እንደዚህ ነው ይሄ ነው እና አሁንም ቢሆን ቤተሰቦቿ ምናምን እንደውም ብልህ ራሷ የምትመጣ ቤተሰቦቿ ቢመጡ ዩኒቨርሲቲ ዝም የሚል አይነት አይመስለኝም። እና እንደዚህ የራሱን ሰው የመጣ ላይ ማ አይለት ሳይሆን ምልህ በራሷ ፈቃድ ነው አሁን ሁሉ እንደዚህ የሆነው እንጂ ዩኒቨርሲቲው በኩል መገለል እንደሌለ በደንብ ያረጋግጥልኛል። በፍጹም እና ለዚህም ደግሞ መልቀቅ የለባትም ትጎዳለች። አካዳሚክ ራሱ ለጊዜም ተሰጥቶች ከሆነ በሌላ መምህር እንዲሸፈን እናደርጋለን፣ ደሞዝሽን እየተቀበልሽ ህመምሽን አስታሚ፣ ታከሚ፣ አትልቀቂ ምናምን ብዙ ጊዜ ለምነዋታል። እነሱ ራሱ አሁን ትምህርት ሚኒስቴር ሄዳ ስትከስ ፕሬዚዳንቱንም በተደጋጋሚ ጥያቄ ስታቀርብ አይ ፈቃዷ ከሆነ እንግዲህ እኛ ምንም ማድረግ አንችልም፣ እዚህ ችግር ውስጥ መግባት እኛ እንፈልግ፣ የምትለቅ ከሆነ የራሷ ፈቃድ ነው፣ የኛ ግፊት አይደለም። ስላላስተማረችው ኖርማል አይደለም። እንደውም ዩኒቨርሲቲው አሁን ሐዋሳ ሄዳ ተምራለች ቆይታለች። ማንኛውም ለመልቀቅ ያመለከተ ሰው ከዩኒቨርሲቲ ለቆ ሲሄድ የተማረበትን ለዩኒቨርሲቲው ከፍሎ ነው የሚለቀው። ያን ሁሉ አልተጠየቀችም ያሁን ላይ ስለሆነች ማለት ነው። እና እንደዛ ነው። ከዛም በኋላ ከለቀቀችም በኋላ ዲፓርትመንቱ እንዲትመለስ የራሱን ስራ እየሰራ ነበር። ከለ
ከተለቀቀች በኋላ ራሱ እና አዲስ አበባ ሄዳ እንደዛ አይነት ችግር ውስጥ መግባቷን ምራሱ ዩኒቨርሲቲ ያወቀው እንዲህ በሚዲያ ከተለቀቀ በኋላ ነው እንጂ ከለቀቀች በኋላ ያለበትን ሁኔታ ዩኒቨርሲቲ ራሱ አያውቅም። ስራውን እንዳልሰራ በተዘዋዋሪ ከሚያደርጉብኝ በዩኒቨርሲቲው መምህራን፣ ተማሪዎችም ሰራተኞችም በሚያሳምጡ አመት ምክንያት ከዛ በላይ መስራት ስለማልችል ከዚያ በኋላ ብሰራ ወደ ሊመሩ ስለሚችሉ እና ያለውም የደሞዝ ሁኔታ የሚስተካከል ስላልሆነ እስከ ትምህርት ሚኒስቴር ድረስ ትምህርት ሚኒስቴር ቤታውን ሁሉ ሄጄ አናግሬያለሁ። ከዛ በፊት ደሞዝ በሁለት አመት ነው የሚጨመረው። ኑሮ በየጊዜው እየጨመረ ነው፣ ደሞዝ አይጨምርም። እና ደሞዝ ጨመሩልን ለመታከሚያም ማስተን ጎዳና እየወጣና መምህራን እያመጡ የነበረ ትምህርት ሚኒስቴር ቤታው ጋር ምንም የተሰጠ ምላሽ የለም። ከዚህ አንጻር ስራውን ማመልከቻ አመልክቼ ለቅቄያለሁ። ትዝታ፣ ዩኒቨርሲቲው እባክሽን ቆይ፣ ወላጆችሽንም ቢሆን እናናግራለን፣ ወይም አንቺ እዚሁ ቆይተሽ እንነጋገር፣ መቆየት አለብሽ የሚል ምርጫ ሰጥቶሻል? እንደዚህ አይነት ምርጫ ሳይሆን እነሱ ላለመልቀቅ ያም የሚያንገራግሩት ማንገራገር ነበር። እንዳያማጠራው እንዳይበላግፋው ማለት ነው። እንደዚህ አይነት ነው የሚካሄደው። በአግባቡ እያስተማርሽ ነበረ? በመደበኛ መማር ማስተማር ሂደት ከዛ በኋላ ኮርስ ማለቅ አለበት። የተሰጠን ኮርስ ቻፕተሮች መሸፈን አለበት። ክላሶች ለፈተና ተይዟል እያሉ ክላስ እያቋረጡ ክላስ በምንማርበት በማስተምርበት ሰዓት በኔ ሰዓት ሰባ እየተባለ እየተጠራ መጨረሻ ላይ ደግሞ ክላስ ከበር አልተደረገም ብለው ክስ ይዘው ይመጣሉ ወደ ዲፓርትመንት ውስጥ። እስኪ ከምን አንጻር አልተደረገም ብዬ ኮሌጅ ላይ ቁጭ ላይ እናውራት ተይው እባክሽ ዝም ብሎ ነው ይባላል እና አደፋፍ ነው ይቀራሉ። ክስ ይመጣል ግን መልስ ሲሰጥ ተይው እሱ ዝም ብሎ ነው አንቺ ዝም ብለሽ ስራሽን ሰሪ እየተባለ እየተሸማቀፍኩኝ ያለው እነሱ በራሳቸው በሚሰሩ ስራ ትንሽ ቆይተው ከዛ በኋላ ምንድን ነው ሊያደርጉ የሚችሉ ክላስ አታስተምርም ሳምቲንግ በሟላት ፋይሌ ጋር የተያያዘ ነገር ሊያያይዙ ስለሚችሉ ያለውን ሁኔታ ስለተረዳው ከዛ በኋላ መቆየት ተገቢ አይደለም አልነበርም። ለዛ ነው የለቀው። እንዳያማስራው እንዳይበላግፈው ማለት ነው። 100% ነው የምነግርህ፣ የተሸመገለውን እየነገርኩ ምናልባት በላይ ከሆነ ቤተሰቦቿ ያውቁ ከሆነ እስኪ ቤተሰቦችሽን አምጪና ከእነሱ ጋር እንነጋገር፣ ዝም ብለሽ መልቀቂያ ተጠይቂ ምናምን ሁሉ ተሸምግላለች። የመምህራን ደሞዝ ጉዳይ በጣም ጥያቄ ያነሳሉ እና በቂ ሊሆን ስላልቻለ በሚል እና ምናልባት እንደ ዩኒቨርሲቲው በጀቱ ከሌሎች ዩኒቨርሲቲዎች የተለየ ይሆን ወይስ አንድ አይነት ነው? የእኛ አሁን እንትኑም ዩኒቨርሲቲው ፌዴራል ስለሆነ የፌዴራል ዩኒቨርሲቲ ስለሆነ ሁሉም ዩኒቨርሲቲ ያለው የደሞዝ አከፋፈል አንድ አይነት ነው። የተለየ ነገር የለም፣ አንድ አይነት ነው። ሁሉ የትኛውም ዩኒቨርሲቲ ያለ ባለው ማዕረግ የሚከፈሉ ደሞዝ ተመሳሳይ ነው። የሆኑ ልዩነት የለውም እና ዩኒቨርሲቲ የተለየ ደሞዝ የመጨመር ምናምን ማድረግ አይችልም። ከልብ አመሰግናለሁ። መልካም ቀን ይሁንልህ ትዝታ። አሁንም ዩኒቨርሲቲው ብትመጣ እንቀበላታለን እያለ ነው የሚገኘው። የአንቺ ምላሽ ምንድን ነው? የመመለስ ሀሳብ የለኝም። ምክንያቱም ተገፍቼ የሚወጣሁት ያደረጉትን ነገር ያውቃሉ። በጊዜው ለከሰሱት ክስ ምላሽ የሰጠኝ የለም። እኔም ጋር እኔንም ከሰው ሲመጡ እነሱ ዲፓርትመንት ሄዳል ኮርስ አልተሸፈንም ብሎ ሲመጣ በግልጽ እንነጋገር። ምንድን መቼን ያልተሸፈነው ምን ሲሆን ነው ክላሶች ሚስ እንዲደረጉ የተደረጉ ብዬ ስጠይቅ ተዳፍ ነው ይቀራል። በዚህ ሁኔታ ወደዛ ዩኒቨርሲቲ ድጋሜ ብመለስ አሁንም ስም ሰጥቶ ታፌላ ሰጥቶ በራሱ እንዲያባረር ፈቃድ መስጠት ስለሆነ እንደዛ እስኪያደርገኝ ድረስ መጠበቅ ስለሌለብኝ ለጊዜው እየለመንኩ ቢሆን የምግብና የቤት ኪራይን ስዬ ወደፊት ስራ ለማግኘት ሞክራለሁ። በአንቺ በኩል ግን ምን አይነት ጥረቶች ተደርገዋል? የ12 ዓመት ልምድ እያለሽ ወደ እጩ የፒኤችዲ ካንዲዴት ሆነሽ በአንቺ በኩል ተቋማት ጋር የተለያዩ የትምህርት ማዕከላት ጋር ሄዶ በማመልከት በኩል የአንቺ ጥረት ምን ያህል ነው? እንዴት ቀድማ ወደ አደባባይ ወጣች? በራሷ ምን ያህል ሄዳ ነው የሚል ጥያቄዎች ከተለያዩ አካላት ይነሳሉ እና እዚህ ላይ ምን አይነት ምላሽ አለሽ? ጥረትሽ ምን ያህል ነበረ? አደባባይ ከመውጣቱ በፊት አራት ኪሎ ሄጄ ነበር። 4 ኪሎ ማስታወቂያ ፈርሶ 6 ኪሎ ሄድኩኝ። እዛ ጋር ማስታወቂያ አነበብኩኝ። እኔን የሚመለከት የለም። መጽሔት፣ ጋዜጣ አነበብኩኝ። እኔን የሚመለከት የለም። ከዛ በኋላ ወደ ግል ኮሌጆች ሄደ አሰብኩኝ። ግን ግል ኮሌጆች ከአሁን ሴሚስተሩ ተጀምሮ አንድ ወር አልፏል። መጋቢት ላይ ነው ያለ ነው የካቲት አልቁ። ስለዚህ መምህር ቀጥረዋል ማለት ነው። ብሄድ አላገኝም የሚል ሀሳብ ስለነበረኝ አልሄድኩም። ትራንስፖርትም ብርም ስላልነበረኝ ቶሎ ብሎ ደላላ ማግኘት ነበር የፈለኩት። ሴልስ እንዲሆን ሽያጭ እንዲሆን ለጊዜው ለሚቀጥለው ወር በረንዳ ላይ እንዳልወድቅ ለቤት ስራ እና ለምግብ የሚሆን ነገር ለማግኘት ደላሎች ጋር ሴት ሽያጭ እንዲቀጥሩኝ ያስተላለፍኩኝ። ሊያገኙልኝ ስላልቻሉ በቃ እኔ ያለኝን ዶኩሜንት ገልጬ ሰዎች ሊያገኙልኝ ይችላሉ እያሰብኩ ስራ አግኝተሻል የሚል ነገር በማህበራዊ ሚዲያዎች እየተዘዋወሩ ነው እና ስራ አግኝተሻል አንቺ ወይስ? አይ ውሸት ነው፣ ስራ አላገኘሁም ምንም አይነት
ሲቪ ላኪ ያሉኝ ሰዎች አሉ። ሲቪ ልኬ በኢሜይል ልከውልኝ ሲቪ ልኬ ላቸዋለሁኝ። ግን እስካሁን ተጨባጭ የተገኘ ጠርሻለ ያለኝ ማንም የለም። መልካም ቀን ይሁንልሽ። እሺ ትዝታ። ውድ ቤተሰቦቻችን እንግዲህ አሀዱ ሬዲዮ በትዝታ ጉዳይ ያለውን ነገር እያጣራ ነው የሚገኘው። የወሎ ዩኒቨርሲቲ የህዝብ ግንኙነትን ጠይቋል። ባለጉዳዩዋ ራሷን ትዝታን ጠይቋል። አሁን ደግሞ ገለልተኛ አካል የህግ ባለሙያው አቶ አበባው አበበን በጉዳዩ ላይ አነጋግረናቸዋል። በቅድሚያ ፈቃደኛ ስለሆኑ ከልብ አመሰግናለሁ። አመሰግናለሁ። መልካም እንግዲህ የትዝታን ጉዳይ በማህበራዊ ትስስር ገጾች ተመልክተውታል። እኛ እንዳነጋገርናት ከሆነ እሷ የምታነሳው በዩኒቨርሲቲው በፈቃደኝነት እንደወጣችና ያላት የዩኒቨርሲቲው ተቆራጭ የሚያደርገው የደሞዝ መጠን በቂ እንዳልሆነ ሲያልፍም ደግሞ ዩኒቨርሲቲው ላይ መልካም የሆነ አስተዳደር እንደሌለና አይምሮዋ ጤነኛ እንደሆነ ነግራናለች። በዩኒቨርሲቲው በኩል ደግሞ መታመሟን የአይምሮ እክል ጤና አለባት የሚል ነገሮች ምላሽ ሰጥተውናል። በዩኒቨርሲቲው በኩል አንድ ሰው ግን በቅድሚያ እንደ ህግም እንደ ሰብአዊ መብትም እንዴት ሊታይ ይችላል? አይምሮ ጤነኛ ነው አይደለም ለሚል ምን አይነት ማስረጃዎች መቀመጥ ይገባል? በዋናነት እንግዲህ የአንድ ሰው የጤና ሁኔታ ወይም ብቃቱ የሚለየው የእንቅስቃሴ ሁኔታው፣ የማሰብ ሁኔታው፣ እንደ ሰው ጤናማ ነው የሚባለው ነገር የሚለየው ጥርጣሬ ውስጥ ከገባ ድረስ ይህን ለማረጋገጥ ስልጣን ወይም መብት ወደ ሰጣቸው ተቋማት ነው የሚካሄደው። ሌትሴ ለምሳሌ ፍርድ ቤት ክርክሮችን የመምራት መብት አለው፣ ይታወቃል። በወንጀልም ይሁን በፍትሐ ብሔር ሰው አንድ ሰው አእምሮ ህመምተኛ ነው ሲባል በአዲስ አበባ የአማኑኤል ሆስፒታል አለ። በዋናነት አሁን ለምሳሌ አንድ ሰው በፍርድ ቤት አንድ ወንጀል ፈጸመ፣ ሰው ገደለ ብለን እናስብ። ሰው ቢገልም አንድ ሰው የወንጀል ተጠያቂነት ከማይፈጸምባቸው ሁኔታዎች አንዱ ኢሚዩኒቲ ነው፣ ተጠያቂ አለመሆን ነው። ሰው ተጠያቂ የማይሆነው በምንድን ነው? ነው ለምሳሌ በአእምሮ ጤና ችግር ምክንያት ጉዳዩን ካመጣው ያ ሰው ጁሪዲካል አክትን የመከወን መብት አይኖረውም፣ ህጋዊ ተግባራትን የመከወን መብት አይኖረውም። ሰው ቅጣት የምትለው ሰውየውን ለማስተማርና ማህበረሰቡን ለማስተማር ስለሆነ ሰውየው ኮንሲኩዌንሱን ገምቶ ስለሆነ ነገርየውን የማይፈጽመው ብትቀጣውም እያረምከው ላይ መስሎ ይችላል። ሰው በአእምሮ ጤና ምክንያትና በአእምሮ ለጋነት ምክንያት ተጠያቂ ላይሆን ይችላል በህግ። ለምሳሌ ህጻናት ወንጀል ቢሰሩም እስከ 9 ዓመት ያለ ልጅ ቢገልም አይቀጣም ነው። ለምን? ድርጊቱ ውጤቱን በዛ ደረጃ የሚገምት ሊሆን አይችልም ተብሎ ስለሚታሰብ ነው። ስለዚህ የአእምሮ ህመም አለበት ሲባል ሰው ወደ ቅዱስ አማኑኤል ሆስፒታል ነው የሚላከው። ሰው ከዛ ሰውዬ ይመረመራል፣ በብዙ መልኩ ይመረምሩታል። ከዛ በኋላ የአእምሮ እክል ደረጃውን ይናገራሉ። ሰው በዛ እክል ደረጃው ልክ እንክብካቤ፣ ድጋፍ የሚያገኝበትና ህክምና የሚያገኝበት አግባብ ይኖራል ነው። ሰው በዚህ አግባብ አሁን የተባሉት መምህርት በዚህ አግባብ የተባለውም ዩኒቨርሲቲ በዚህ አግባብ የመምህርቷን አእምሮ እክል ምክንያት አስመርምሮ የችግሩን መጠን ካወቀው ችግር የለው አእምሮ ህመምተኛ ነች አይደለችም ለማለት ማግባቢያ ይሆናል። በተረፈ በዚህ ሁኔታ ልክ ሳያጣራ ምናልባት የሴቲቱ ላይፍ ስታይል፣ የሴቲቱ ፍልስፍና፣ ከሰዎች ጋር ያላትን ኮንዳክት አይተ፣ የእምነት አክራሪነቷን አይተ፣ ወይንም ደግሞ በኢኮኖሚ ሁኔታ ብዙ ሰው የምትረዳው ይኖራልና በኢኮኖሚ ሁኔታ መነጫነጭ መናደዷን አይተ ግን በራስህ ተርም የምታረግ ከሆነ ወንጀል ነው የሚሆነው። አንድን ሰው የሌለበትን ህመም ነው ብለህ ስትናገር ስም እያጠፋ ነው። ስም ስታጠፋ ምን እየሆነ ነው? ሰዎች በምንም መልኩ እሷን በጤና ማንነት ወይ በጤነኛ ሰው ግምት ልክ እንዳያወሯት እያረክ ማህበረሰብ እያሳመጽክ እያነሳሳህባት ነው። ሶ ማህበረሰቡ ያገለለው ምንድን ነው የሚሆነው? ሶሻል ፋክተር አለው አይደል? የኛ ማን ሶሻል ዲስክሪሚኔሽን ምንድን ነው? ማህበረሰቡ ድሮ ለምሳሌ ወንጀል ስትሰራ ምንድን ነው የሚባለው? እሳት እንኳን እንዳትዋስ ትነወራለህ፣ ትገለላለህ። ቅጣት ነው። ሰርቆ ከሆነ ይህ ሰው ከማህበረሰቡ ይገለላል። በማህበር ሊከወኑ የሚደረጉ ነገሮች ጋር አይገኝም። ለምን? ማህበረሰቡ ስላነወረው። አሁን የዛ ዩኒቨርሲቲ ተርም ወይንም እቺ ሴት የአእምሮ ህመም አለባት ሲባል ምን እየሆነ ነው? የአካባቢው ማህበረሰብ ጤነኛ አድርጎ እንዳያስባት እያደረገ ነው። ይህች ሴት ደግሞ ምንድን ናት? መምህርት ናት። የምን? ሊያውም የዩኒቨርሲቲ። ከእሷ የሚማሩ ሰዎች ሁሉ አሉ። ምንን? ጥበብን፣ እውቀትን። ሶ ከዚህ አንጻር ብቁ አይደለችም ስትል በምን መልኩ እየገፋት እንደሆነ አስብ። ይሄ ስም ማጥፋት ነው የሚሆነው። እንደ ተቋም ተቋማት የማስረጃ ሚዛን ሳይመዝኑ የሚናገሩ ከሆነ በግለሰብ የሚመሩ ቢሆንም ተቋማት ቅሉ የኮሌጁ የህዝብ ግንኙነት የሚያወራው ወይ ዩኒቨርሲቲ የህዝብ ግንኙነት የሚያወራው ልክ ኮሌጁ ዩኒቨርሲቲው እንዳወራ ነው። አንተ ደውለህ ከነሱ ጋር ተግባቦት ስትፈጥር አሀዱ ራዲዮ እንደ ደወለ አስበው ነው መረጃ የሚሰጡት። እሱ ሲሰጥህም መረጃ ወሎ ዩኒቨርሲቲ እንደሚሰጥህ ተደርጎ ነው የሚታሰበው። ሶ በግለሰቦች ፍላጎት
لك وينم السبجكتيف إيشو ليهون أي جبام يسوت إين على كيت عند سو تجروت الدبابة وتوسر على جنيهم مالت بهجوي فكر اللتال ويس أي فكر اللتم أهون من دونه لمنا هجاوي تكبرنا على لم يميلونه من ملسو إنكري تلاكو مسافن بالناي سو بلا أبو بوزون بسراني تعززوا أو لمنا يميكلكروه جوتشم مالو بفتابي رجاتشن أهون يزج سيت تكبر لمنا نوي نوت ياكيو يهنا يا هلامت اغلغي يالو ديغري يالين ماستريت يالين اندغنا دمو اچو دوكتر نين سو انزيهن سيت اپوچ ايتا يلينا غمت اندتوسلن لجتو يقربچو متقطرات كونه تقطرات الله متاسرات كونه تاسرات الله نو جن مصوات نو وي اچي سيت يتيقچالچو اباكاچو اندي نبركوني مبلات سلالچالكو يهن ارغولين نو وي የሚለውን ካየን በዚህ ተግባር አይደለም እንደነዚህ አይነት ሰዎች በነገራችን ላይ ወደ መንግስት ተቋማት አካባቢ ገብተው የራሳቸውን አበርክቶ ቢያረጉ በእጅጉ ይቀይራሉ። እርግጠኛ ሆነውን በክፍለ ከተማ ሂድ፣ በከንቲባ ደረጃ ሂድ፣ በወረዳ ደረጃ ሂድ፣ በሷ ደረጃ ልክ ያልተማረ ስራ አስፈጻሚ ልታገኝ ትችላለህ። በሷ ደረጃ ልክ ያለ አስፈጻሚ ልታገኝ ትችላለህ። አይደለ እሷ የተሻለ ሆና ልታገኝ ትችላለህ። ስለዚህ አሁን የዚች ሴት ተግባር ልመና ነው ወይ በኔ ልመና አይደለም የልመና ሁኔታም አላይበትም በዚህ ደረጃ እንዲነበርኩ በዚህ ሁኔታ እንደዚህ ስለሆነ የሚለውን ሳይንደው ምኔ እንድቀጥራት እድል እንድሰጣት ሌሎችም ቢሆኑ በዛ አግባብ የሚገነዘቡበት ነው በዛ ላይ ደግሞ ይሄ ተግባር ጋዊ ነው ወገወጥ ነው የምትለው ዩኒፎርም የሆነ ህግ ሲወጣ ጀነራላይዝድ በሆነ አግባብ አቅላይ በሆነ አግባብ ነው የሚወጣውም በህጋውጪ የሚፈጸመውም በህግ አስፈጻሚው ነው ገቨርን የሚያደርገው ወይንም የሚገዛው በልዩ መልኩ ህግ ግዴታ ያልጣለባቸው ሰዎች እስካሉን ድረስ ሁሉም ላይ ነው